እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከBahlie ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ብዙ ጊዜ እኔ ማዘወትረውን ከከባድ ምግብ በኋላ እንጠቀመውን ቆንጆ ሻይ ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ ያደረጋችሁ ደወል ምልክቱን ከዛም ደግሞ ኦል የሚለውን በመንካት ቤተሰብ ሁኑ። አሁን ወደ ቪዲዮ። እሺ መጀመሪያ እንጠቀመውን ላሳያችሁ። እዚህ ጋር ሁሉንም አዘጋጅቻለሁ። አንዱና ዋነኛው ሞሪንጋ ነው። የሞሪንጋ ፓውደር ሽፈራው ፓውደር እንለው ማለት ነው። እዚህ ጋር ሎሚ 2 ሎሚና አንድ የሾርባ ማንኪያ ሊሆን የሚችል ስንከትፈው ዝንጅብል በደንብ የታጠባለኝ። እዚህ ጋር ሲናመን አለኝ። ሲናመን ሁለቱንም እዚህ ጋር ያስቀመጥኩት ሁለቱንም መጠቀም ይቻላል ለማለት ነው። አንድ ስቲክ ከዚህ ላይ ወይ መጠቀም ይቻላል ወይ ከዚህ ላይ ደግሞ አንድ የሻይ ማንኪያ መጠቀም ይቻላል። እዚህ ጋር ከሙን ወይም ኩሚን የምንለው አለኝ። ይሄኛውም ከለር ይሆናል፣ ሌላም ከለር አለ ያኛውም ይሆናል ማለት ነው። እዚህ ጋር ማር አለኝ እንደምታዩት። እዚህ ጋር ደግሞ 4 ኩባያ ውሃ ያስፈልገናል። እነዚህን ተጠቅመን እናዘጋጃለን ማለት ነው። ይሄንን እኔ የጾም መያዣ ብለን ሰሞኑን ምግብ ትንሽ ያው ቅባት ያለው ከበድ ያለ ስጋው ዶሮ ስለምንበላ እሱን እኔ ቀድሜ ነው በቃ አብሬ እየበላን እያለን ራሱ ጧትና ማታ ይሄንን መጠጣት ቆንጆ ነው ማለት ነው። አሁንም ደግሞ ካለፈን በኋላም ቢሆን ይሄንን መጠቀም ጥሩ ነው። ጧትና ማታ ወይም ምግብ ከመብላታችሁ በፊትና ማታ ላይ ልትተኙ ስትሉ ይሄንን ብትመገቡ ብትጠጡ ሻውን ይሄ ሽንት ቤት ቶሎ ቶሎ ያስሄዳል። ታውቃላችሁ ሞሪንጋ እንደዛ ያደርጋል። ሰውነታችሁ የሚያጸዳ ነው። ይሄ ነገር የምነግራችሁ ነገር ሐኪም ጋር ሄዳችሁ የምትታከሙትን የሚተካ አይደለም። ሐኪም ጋር መሄድ ያለባችሁ ሰዎች ሐኪም ጋር መሄድ ያለባችሁ ህመም ምልክት ያላችሁ ይሄ የበላነው ምግብ በደንብ እንዲፈጭ ሜታቦሊዝምን እንዲጨምር የበላነው ምግብ ፋት ሴል ሆኖ ስቶር ከሚያደርግ ይልቅስ እና እንደ ስብ መልኩ ከሚጠቀመጥ ይልቁንስ በርን እንዲያረግ እንዲቃጠል ወደ ኢነርጂ ወደ ኃይል እንዲቀየር እንደዛ የሚያደርግ ነው። ኃይለኛ ኩላሊት ህመም፣ ኃይለኛ ጉበት ህመም ወይም ሌላ ነገር ያላችሁ እርጉዝና የምታጠቡ እናቶች እነዚህ ነገሮች ሐኪማችሁን ሳትጠይቁ እንዳትጠቀሙ ብዬ በትህትና ጠይቃለሁ። ይሄ ሁሉ ጊዜ የምናገረው ነው። ሎሚያችንን እንደዚህ በደንብ መጀመሪያ እናጥበዋለን። ከዛ እንከትፈዋለን እስከ ልጣጩ እንጠቀመዋለን። ጨጓራ ችግር ያለባችሁ የጠየቃችሁኝ ያላችሁ ግን የጨጓራ ችግር ለአንዱ የሚስማማው ለአንዱ ላይ ስማማው ይችላል። የጨጓራ ህክምና ራሱ መድኃኒት ለጊዜው ነው እንጂ የሚያስታግስላችሁ ጨጓራ የሚያማችሁን ነገር አለማድረግ ነው። በቃ የማይስማማችሁን ነገር አለማድረግ ነው። አብሮ ተስማምቶ እንዲድን የሚያደርግላችሁ ማለት ነው። እና ምስር ሲበላ አመመኝ የሚል ሰው አለ። ምስር ደግሞ እየበላ የማያመው ሰው አለ። አሁን እኛ ይሄ ምንም አላለንም እየጠጣን ነው። ለሌላ ሰው ደግሞ ሊያመው ይችላል፣ እንደ አዲስም ሊያስጀምርበት ይችላል አዲስ ጨጓራ ህመም። ስለዚህ መጀመሪያ በትንሹ ተጠቅማችሁ ማየት አለባችሁ ማለት ነው። ዝንጅብሉ እንደዚህ ልጬ ለቅለቅ አደርገዋለሁ። እንደዚህ ለቅለቅ እናደርገውና እንከትፈዋለን። ይሄ ነገር ቦርጭ ምናምን ላስቸገራችሁ ሰዎች መጠቀም ይሄ ጥሩ ነው። ቀልድ አይደለም የምነግራችሁ። ይሄ ከተጠቀማችሁበት ነው። ታዲያ አንድ ቀን ጠጥቶ የሆነ ቀን ከተቆመ አይሆንም። እኔ በጣም ብዙ ነገር የቀያየርኩ ነው የምጠቀመው። ግን ይሄንን ብቻ ከሆነ አሁን የተስማማችሁ ቴስቱን የወደዳችሁት ይሄንን ቢያንስ በሳምንት ውስጥ 1-2 ቀን እንኳን ጧትና ማታ መጠጣት ያስፈልጋል ማለት ነው። እንደኔ ደግሞ ወይም እየቀያየራችሁ መጠጣት ያስፈልጋል ማለት ነው። እንደዚህ እናደርጋለን። እዚህ ጋር አለኝ እንደነገርኳችሁ እኔ ከስቲኳ ላይ አንዷን ነው የምጠቀመው። አንዷን እጠቀማለሁ ከዚች ላይ ማለት ነው። አሁን እዚህ ጋር ተጠቅመናል ማለት ነው። እነዚህን የቀረን ሞሪንጋ ነው።
ሞሪንጋ እንግዲህ ጥቅሙ የትየለሌ ነው የሚነገረው። ከዚህ ጋር አንድ የሻይ ማንኪያ እጨምራለሁ ማለት ነው። ብቻውን ከመጠጣት ለቴስቱም ለጥቅሙም እንደዚህ ቆንጆ ነው። እንግዲህ ያው ይታያል አይደለ? እንደዚህ እናደርጋለን። ከዚህም አንድ ማንኪያ እንጠቀማለን። በጣም ቆንጆ ነው። ከሙንም በጣም ቆንጆ ነው። እያንዳንዱን እየገባችሁ ማንበብ ትችላላችሁ፣ ጥቅማቸውን ማለት ነው። የምንመገባቸው ጥቅም ስላላቸው ነው አይደል? ለቴስት ብቻም አይደለም ምግብ ላይ የሚገቡት። 4 ኩባያ ውሃ ያስፈልጋል። አሁን በሚመቻችሁ ነገር ትጥዳላችሁ ማለት ነው። እንደዚህ 4 ኩባያ ውሃችንን እንጨምርና መጀመሪያ ውሃውን እንደዚህ እናፈለዋለን። ለምን ቀድመን ካደረግነው የሎሚው ምናምን ጥቅሙ እንትን እንዳይልብን ብዙ እንዳይቆይ ማለት ነው። እንደዚህ እናደርጋለን ማለት ነው። አሁን ትንሽ ደቂቃ ጥቅሙ ሎሚው ቫይታሚን ሲ እንትን እንዳይልብን ትንሽ ደቂቃ እንዲወጣ እናደርገዋለን ማለት ነው። ትንሽ ታክታክ እናደርገዋለን። አሁን እሳቱን አጠፋለሁኝ እና ትንሽ እንደዚሁ ትንሽ ቀዝቀዝ ማለት በጣም ማቀዝቀዝ ሳይሆን ትንሽ እንዲዋሃድ እንዲብላላ ወደ ፈሳሹ ሎሚው እና ዝንጅብሉ የሲናመኑ እንዲሄድ ትንሽ 1-2 ደቂቃ እንተወዋለን ማለት ነው። ከዛ በማጥለያችን እናጠላለን። ከዛ መጠጣት ነው ማለት ነው። እሺ አሁን ይበቃዋል። ሳይቀዘቅዝም እንዳለ እንትን ስለሆነ ይሄ ሰፊ እቃ ስለሆነ ቢያንስ መጀመሪያ እንደዚህ ትንሽ እቀንሳለሁ ማለት ነው። እንትን እንዳይልብኝ እንዳይፈስብኝ። እሺ መጀመሪያ ማር የምትጠቀሙ ከሆነ ማር ያው ጣዕሙን ጥሩ ለማድረግ ነው፣ እንደ ጣፋጭ ለመጠቀም ነው። ማር የምትጠቀሙ ከሆነ መጀመሪያ ማሩን እንጨምራለን። የምትፈልጉትን ያህል መጠን እንጨምራለን። ስኳር እንዳትጠቀሙ። ስኳር ከተጠቀምን በቃ ያው ምንም ጥቅም የለውም ማለት ነው። ከዛ ይወቀዳለው ማለት ነው። እኔ ይሄንን ብርጭቆ የተጠቀምኩት እንዲታያችሁና ለፎቶ ብዬ ነው እንጂ በእንደዚህ በትንሽ አይደለም የምንጠጣው። እዚህ ጋር በምታዩት በዚህ ነው የምንጠጣው። አንድ ተለቅ ባለ ብርጭቆ ማለት ነው። አሁን ይሄንን ገለብጠውና ወደዛ ፎቶ ካነሳሁት በኋላ ላው ላይ ደግሞ እንሞላለን ሌላ ማለት ነው። እና ይሄንን ይመስላል ማለት ነው የዛሬው ቪዲዮ። ከወደዳችሁት ላይክ አድርጉ። በእርግጠኝነት ተጠቀሙት፣ ምንም ጉዳት የለውም። ተወዱታላችሁ። በጣም ለጤናችን ቆንጆ ነገሮች ናቸው እንደዚህ ያሉ ነገሮችን መልመድ። ኮሜንት አድርጉ፣ ላይክ አድርጉ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በጣም ደስ የሚል ቴስት ነው ያለው። እንትኑ የሚያስታውቀው ትንሽ ሎሚው ነው የሚያስታውቀው እንጂ ሌላው አያስታውቅም። ብዙ ሎሚው ትንሽ ይሰማኛል። ሌላው የሆነ ተቀላቅሎ ምንም ጣዕም የለውም። በጣም ደስ የሚል ቴስትም ነው ያለው በቴስትም ደረጃ። ቻው፣ መልካም ጊዜ በያላችሁበት።